በቆሜ ሙቼ ለምላውራ በጣም ደና ሰው እኮ ነው ዋ ብሎ ይዱ ሙቶ ቀረ ምን ልበል የምን ማልቀስ ነው? የኛ ወንድሞች በየጫካው እየሞቱ አይደል እንዴ? እንደው እናንተ ደግሞ ቀብርም እንኳን በሰሳት እንዳትቀብር ያረጉት። ሰው ስንት ህዝብ የሚያቀው ወንድሜን እንዳይቀብሩ ሰው እየመለሱ እሱ ወንድሜ ብቻ ሳይሆን እናቴ ማባቴ ማለት ህዝብ ያቃናል። አስራት ማለት ለኔ የሙሉ ወልዲያ ሰው ያቃ። እንዴስ በእንደኖርነ እንዴስ ምንም ፍቅራችን ህይወቴ እንዳጨለሙብኝ በነገራችን ላይ በጥቅሉ የኔ ህይወቴ እንዳጨለሙ በቆሜ ሙቼ ለምላውራ በጣም ደና ሰው እኮ ነው ዋ ብሎ ይዱ ሙቶ ቀረ ምን ልበል ምን እላለሁ ሰው ያለ ስራው የሚሞትበት ሀገር ቁጭ ብለን ምን እላለሁ የኔ ወንድም ሰርቶ አዳሪ ነው ለፍቶ አዳሪ ነው ልጅ አሳዳጊ ነው ከምንም ነገር የለበትም ያው እሱ ብርታ ብርት ባለሙያ ነው ብርታ ብርት እየሰራ ነው ልጆች የሚያሳድጉት የሚያሳድገው ውሃ ቀርቶ እየመጣ እዚህ ሰፈር ላይ ሲደርስ ጀርካውን ይዞ ብቅ ሲል ፊት ለፊት አገኙት ከዚያ ተንበርክኮ ሲያቀባብሉበት ተንበርክኮ ልጅ አሳዳጊ ነኝ ኧረ እባካችሁ ተወኝ ልጅ ላሳድግበት ምንም የለኝም ሲል አንበርክከው አቀባበሉ ባራት ጥይት ከእጁ ላይ ከእግሩ ላይ እና ከደረቱ ላይ ገለው ጣሉት ዘኛው በር እንዲህ ብዬ በቀዳዳው ሳይ እሱ ተንበርክኮ ፊት ተኩሰው አጀሪካውን አስወርደው መታወቂያ ሳይ ከዛ እኔ ሰላማዊ ሰው ነኝ ምንም አላቅ ምናምን ሲላቸው አንደኛው በለው ይለዋል በለው ሲል ተኮሰበት ከዛ ደገመው ሶስት ጥይት ማለት ነው አንድ ክንዱ ላይ አንድ በጀርባው ሲሉ ባፈድ ፍት ብሎ